ለመላው ኢትዮጵያ ህዝብ እንኳን ለ2010 ዓመተ ምህረት ትንሳኤ በዓል በሰላም አደረሳችሁ። በዓሉ ያለምንም የትራፊክ አደጋ ያለምንም የአካል ጉዳት አሳልፈን በሰላም እንገናኝበት በዓል ነው። እንኳን አደረሰን። ለሁላችሁም የኦርቶዶክስ ተዋህዶ እምነት ተከታዮች እንኳን ለፋሲካ በዓል አደረሳችሁ። እንኳን አደረሰን። እንኳን አብሮ አደረሰን። በቀራንዮ ላይ ታየ እንኳን ለ2010 ዓመተ ምህረት የትንሳኤ በዓል በሰላም አደረሳችሁ። ይህ የትራፊክ ደህንነት ፕሮግራማችን ነው። በዛሬው ዝግጅታችን በዓል እንደመሆኑ መጠን ከመንገድ ላይ የትራፊክ አደጋ ራሳችንን እንዴት መጠበቅ እንዳለብንና ምን አይነት ጥንቃቄዎች እንደሚያስፈልጉ መልእክት የምናስተላልፍበትን ፕሮግራም ይዘንላችሁ ቀርበናል። አብራችሁን ትቆዩ ዘንድ ጋበዝን። ባህያ ወራንቻ ገባ ኢየሩሳሌም ከደቀ መዝሙራት በሰላሳው ዲናር ይወዳ ሸቶት ለጸለተ ሐሙስ ስጋ ደሙን ሰጠን ለእኛ ድግነት ለጸለተ ሐሙስ። በበዓል ወቅት ሁሉም እንደያቅሙ ለመገበያየትና ለመሸመት መውጣቱ አይቀርም። ታዲያ በዚህ ወቅት ምን አይነት ጥንቃቄ ሊደረግ ይገባል? እንግዲህ በበዓል ወቅት በአሽከርካሪም ላይ በእግረኛም ላይ በከፍተኛ ደረጃ የትራፊክ አደጋ የሚደርስበት ወቅት ነው። ይሄ ደግሞ የሚሆነው በበዓል ወቅት ከበዓሉ ቀናት በፊት ባሉ ተከታታይ ቀናት አብዛኛው የእምነቱ ተከታይ ወደ ተለያየ አቅጣጫ ቤተሰብ ያለው ወደ ቤተሰብ ከክልልም ወደ አዲስ አበባ እንቅስቃሴዎች የሚበረክቱበት ወቅት እንዲሁም የገበያ ሳምንት በመሆኑ አብዛኛው ህብረተሰብ ወደ ተለያዩ የገበያ ቦታዎች የሚንቀሳቀስበት በዓል በመሆኑ እንቅስቃሴዎች በብዛት የህብረተሰቡ እንቅስቃሴ በመንገድ ላይ በብዛት የሚታይበት ሳምንት ነው የሚሆነው። ከዚህ ጋር ተያይዞ እንግዲህ ጥንቃቄዎች ያስፈልጉናል። የትኛውም አካባቢ ስንንቀሳቀስ አሽከርካሪም ሆነ እግረኛ የትራፊክ እንቅስቃሴን ተቆጣጥሮ ነው መጓዝ ያለበት። በአጠቃላይ በበዓላት ወቅት ወደ ገበያም ስንሄድ ከገበያም ስንመለስ አብዛኛው ትኩረታችን በምንሰራው ስራ ላይ እንጂ በትራፊክ አደጋው ላይ ትኩረት ስለማናደርግ በዚህ ወቅት ነው ትኩረት ሰጥተን አሽከርካሪዎች ትኩረት አድርገው መንቀሳቀስና ማሽከርከር ያለባቸው። በየትኛውም አካባቢ መንገዱ ነፃ ነው ብለን ማሽከርከር ሳይሆን በመንገዱ ላይ እግረኛ ይገባብኛል ሊገባብኝ ይችላል ብሎ አንድ አሽከርካሪ ትኩረት አድርጎ ማሽከርከር ያለበት ወቅት ስለሆነ ከየትኛውም ጊዜ በላይ በዚህ ወቅት በተቻለ መጠን ጥንቃቄን የመጀመሪያ እርምጃችን አድርገን ብንንቀሳቀስ ተገቢ ነው የሚል አስተያየት ነው ያለ። በተለይ በአዲስ አበባ ከተማ በርካታ በዓሉን በማስመልከት ሞቅ ደመቅ በሚል ደረጃ ላይ ነው ያለው። በጣም ድባቡ ደስ ይላል። በጣም ይመች ነው። ከዚህ ጋርም ተያይዞ ደግሞ የተለያዩ የበዓል ምክንያትን በማድረግ ግዢ ይከናወናሉ። የከብት፣ የበግ፣ የፍየል፣ የዶሮ የተለያዩ ነገሮች። እነዛ ደግሞ ለማድረግ ደግሞ ያው አሽከርካሪና ተሽከርካሪ ከህዝብ ጋር በጣም ከፍተኛ የሆነ ሁኔታ ላይ ግፊያ ይካሄዳል። በዚህ ምክንያት ደግሞ ጤነኛ እንዳለ ሁሉ ደግሞ አብኖርማል የሆኑ ሰዎችም አይጠፉም። አብኖርማል ለማለት የፈለጉት ደግሞ ጠጥተው የሚንቀሳቀሱ እግረኞችም አሉ፣ ጠጥተው የሚያሽከረክሩም አሽከርካሪዎችም አሉ ማለት ነው። እና በዚህ መሀል ጤነኞችም የመጎዳት ሁኔታዎች ይኖራሉ። በመጠጥ ምክንያት ጤነኛው ተገባይ ወይም ደግሞ ሸማች የሚጎዳበት ሁኔታ አለ ማለት ነው። በዚህ ምክንያት ደግሞ ከፍተኛ የተሽከርካሪ የሚባሉት አካባቢ ላይ በርካታ ሰዎች ለከፍተኛ አደጋ የሚገለጡበት አለ፣ ለሞት የሚገለጡበት ሁኔታዎች አሉ። በዓሉን እንግዲህ ከነኛ ጉዳይ
አደገኛ ተጠቅመው ከሚንቀሳቀሱ እግረኞችም ይሁን አደገኛ ተጠቅመው ደግሞ ከሚያሽከረክሩ ራሳችን እንጠብቅ ይገባል ማለት ነው። በበዓሉ ወቅት ሁሉም ጥንቃቄ ማድረግ ያስፈልጋል። ምክንያቱም ምንድን ነው ግርግር አለ። ሁለተኛ ትራፊክ አደጋ በሁኔታ የግራና ቀኝ አይቶ መንገዱን አስተካክሎ ስርዓቱን ጠብቆ ራስን ጠብቆ በንቃት መሄድ ያስፈልጋል። ምክንያቱም ንቃት ከሌለ አደጋ ላይ እያሰበ ሀሳብ ውስጥ ገብቶ ከሄደ ሀሳብ ውስጥ ያለ ቤት በኩል እንደመጣበት በዚህ እንደመጣበት ስለማያውቅ አደጋ ውስጥ ይወድቃል፣ ራሱን አደጋ ውስጥ ይጥላል። ምክንያቱም አደጋ ደንቅቶ ግራ ቀኙን መንገዱን አይቶ መስመሩን ይዞ መሄድ አለበት። ሲሸጋገርም መንገዱን ይዞ መተራመስ የለበትም፣ በአግባቡ መሄድ አለበት። ተሽከርካሪዎቹም ስርዓት ይዞ በቆሙ እዛ መንገድ ላይ ጭንቅንቅ አለ። እርግጥ ገበያም አለ፣ መኪና መንገድ ላይ ይቆማል፣ ገበያተኛ ደግሞ መንገድ ላይ ይነግዳል። በዚህ ምክንያት ብዙ አደጋዎች ስለሚኖሩ ጥንቃቄ ማድረግ ያስፈልጋል። በዓል ሲደርስ አብዛኛው ጊዜ እንደምንመለከተው ባዛሮች፣ የከብት ንግዶች የእግረኞችን መንገድ ይዘው ንግድ ሲካሄድባቸው እግረኛው ለመንገድ ላይ የትራፊክ አደጋ ሲጋለጥ ይስተዋላል። እንግዲህ በአብዛኛው እንደውም አሁን ከቅርብ ጊዜ ወዲህ እየተለመደ የመጣው በመንገድ ዳር ትላልቅ ባዛሮች የሚዘጋጁበት፣ ይሄ ደግሞ በአብዛኛው እስካሁን ድረስ በዚህ ደረጃ ችግር አላጋጠመንም እንጂ በአብዛኛው የባዛር ዝግጅቶች የሚዘጋጁባቸው ቦታዎች በሙሉ ለትራፊክ አደጋ የተጋለጡ ናቸው። ስለዚህ በሂደት እነዚህ ችግሮች የሚፈቱበትን መንገድ ዞሮ ዞሮ ከከተማ አስተዳደሩ ጋር እየተሰራ ነው። ቢያንስ እነዚህ ገበያዎች ሲዘጋጁ ለትራፊክ አደጋ ያልተጋለጡና ለአደጋን መከላከል በሚያስችል ደረጃ ነው ገበያዎቹ መካሄድ ያለባቸው። ነገር ግን አሁን አብዛኛው ከ95% በላይ መንገድ ላይ ነው እየተዘጋጁ ያሉት። ይሄ ደግሞ ለአደጋ የተጋለጠ ነው። ስለዚህ በእነዚህ ቦታዎች ላይ አሽከርካሪዎችም ሆኑ እግረኞች ጥንቃቄ ማድረግ ይጠበቅባቸዋል። ከዛ በተጨማሪም ደግሞ በአብዛኛው የበዓላት ወቅት የከብት ነጋዴዎች መደበኛ ገበያውን ትተው ወደ መንገድ የሚወጡበትም ወቅት ነው። ይሄም ዞሮ ዞሮ ተጠቃሚውንም አሽከርካሪውንም ራሳቸው ነጋዴዎችንም ለአደጋ የተጋለጡ እንዲሆኑ ያደርጋቸዋል። ስለዚህ ምንጊዜም እንዲህ አይነት ገበያዎች ሲካሄዱ ከተቻለ ለትራፊክ አደጋ ያልተጋለጡ ቦታዎችን ብንጠቀም፣ አለበለዚያ ግን በየትኛውም አካባቢ ስንንቀሳቀስ በአብዛኛው ከመንገድ ዳር ወጥተን ወይም ከእግረኛ መንገድ ላይ ወጥተን ራሳችንን ከትራፊክ አደጋ መከላከል በምንችልባቸው ቦታዎች ሆነን የገበያውን ስርዓት ብንከውን ተገቢ ነው የሚሆነው። ከዛ ውጭ ግን ሁሉንም ገዢውንም ነጋዴውንም ተጠቃሚውንም ለአደጋ አጋልጠን ገበያ ማካሄዱ በኋላ አደጋ ከደረሰ በኋላ እንደዚህ ደረሰ ብሎ ማውራቱ ብዙም ትርጉም ስለሌለው አስቀድሞ ጥንቃቄ ማድረጉ ተገቢ ነው የሚሆነው እና ገበያ ቦታዎች ላይ በደንብ ጥንቃቄ ማድረግ አለብን። አሽከርካሪዎቹም ከመጠን በላይ እቃ ጭነው ወደ ገበያ ቦታዎች ሲሄዱ እናያለን። ተሽከርካሪው መሸከም ከሚችለው አቅም በላይ ለገበያ የሚቀርቡ እቃዎችን ጭኖ መሄድ አለ። ይሄም ዞሮ ዞሮ ለአደጋ ማጋለጥ ነው እና ሁሉም አሽከርካሪውም ሌላውም ትራፊክ አደጋ ራሱን ለመጠበቅ ከየትኛውም ጊዜ በላይ ጥንቃቄ ማድረግ እንዳለበት ነው። በአጠቃላይ የትራፊክ አደጋ መቼ እንደሚመጣ የት እንደሚከሰት አናውቅም። ስለዚህ በማንኛውም ሰዓት አደጋውን መከላከል የሚያስችል አሽከርካሪውም ስነ ምግባርን ተላብሶ እግረኞችም አሽከርካሪ መንገድ ላይ ወይም ደግሞ ተሽከርካሪ መንገድ ላይ ገብተው ለአደጋ ራሳቸውን ሳያጋልጡ በእግረኛ መንገድ ላይ ራሳቸውን ጠብቀው እንዲንቀሳቀሱ ጀርባ ሰጥተው መንቀሳቀስ የለባቸውም። ፊት ለፊት የሚመጣውን ተሽከርካሪ ፊት ለፊት እያዩ ቢያንስ አደጋ ቢደርስ እንኳ ራሳቸውን መከላከል በሚችሉበት ሁኔታ ላይ ሆነው መጓዝ ነው ያለባቸው እና በአጠቃላይ ሁሉም አሽከርካሪውም፣ እግረኛውም፣ ሌላውም የህብረተሰብ የትራፊክ አደጋ አስከፊነቱን ለመከላከል በጋራ መስራት ይጠበቅብናል። ለተላለፈው መልእክት ራሳቸውን ዝግጁ አድርገው ከትራፊክ አደጋ ራሳቸውን መጠበቅ አለባቸው። የአዲስ አበባ ፖሊስ ኮሚሽን ከበዓል በፊትም ይሁን በበዓል ወቅት ለአደጋ መንስኤ የሆኑ ነገሮችን በመቆጣጠር አደጋውን ለመቀነስ እያደረገ ያለው ስራ እንዳለ ሆኖ ሰዎች ለመዝናናት ሲወጡ ከመጠጥ ነፃ የሆነን አሽከርካሪ በተለምዶ ሹም ሹፌር የምንላቸውን ይዘን መንቀሳቀስ እንዳለብንም ተናግረዋል። እኛ አሁን ከበዓሉ ጋር ተያይዞ ከበዓሉ በፊት ባሉት ተከታታይ ቀናት የአልኮል ቁጥጥር እናደርጋለን በየቦታው በቀንም በምሽትም በሌሊትም።
በተለይ በበዓሉ ዋዜማ ከተማውን ያካተተ የአልኮል ቁጥጥር ነው የምናደርገው። እስከ 9 ሰዓት ምዕመናኑ ከእምነት ቦታዎች ወደ የመኖሪያ ቤታቸው እስኪመለሱ ድረስ ይህን የቁጥጥር ስራ ማለት ያው አልኮሉን ቁጥጥር ማዕከል አድርገን ሌሎች የቁጥጥር ስራዎችንም እንሰራለን። እንግዲህ በበዓል ወቅት አብዛኛው ህብረተሰብ የተለመደው በበዓል ወቅት ተሽከርካሪ ይዞ ወጣ ብሎ እየተዝናኑ እየተጫወቱ ከቤተሰብ ከባልንጀራ ጋር ማሳለፍ የተለመደ ነው። መጠጥ በበዓል ወቅት ደግሞ መጠጣት ያን ያህል አጥያትም አይደለም፣ ባህላችንም ነው፣ ምንም ማድረግ አንችልም። ነገር ግን መጠጥ መከልከል ሳይሆን እኛ መጠጡን መጠጣት ይችላሉ። እነሱን ይዞ የሚንቀሳቀሰው አሽከርካሪ ግን ቢያንስ ከመጠጥ ነጻ ሆኖ ሌሎች የሚዝናኑትን ለሌሎች እድል ሰጥቶ እሱ የፈለጉበት ቦታ ይዟቸው እየተንቀሳቀሰ ራሳቸውን ከአደጋ ጠብቀው መዝናናት እንዲችሉ ነው እንትን የምንለው። በዚህ አደጋ በዚህ በዓል ወቅት ደግሞ ብዙ ጊዜ የአንድ ቤተሰብ የአንድ አካባቢ ወጣቶች በጋራ ተሰባስበው ነው የሚዝናኑት። በእንዲህ አይነት ጊዜ አያምጣው እንጂ አደጋ ሲደርስ በጣም አስከፊ አደጋ ነው የሚደርሰው። ቤተሰብ ሙሉ ቤተሰብ የምናጣበት ጊዜ አጋጥሞናል። ይሄ ምንጊዜ ማሰብ ያለብን ነገር ነው እና በበዓላት ወቅት በማንኛውም ሰዓት የትም ቦታ ተንቀሳቅሰው መዝናናት ይችላሉ። ነገር ግን ሲዝናኑ ከተቻለ ተሽከርካሪም ባይጠቀሙ በቅርብ አካባቢያቸው ወይም ደግሞ በትራንስፖርት ታክሲዎች አሉ፣ እነዚህ ሌሊት የሚሰሩ እነሱንም መጠቀም ይችላሉ። በሁለተኛ ደረጃ ደግሞ የማይጠጣ ሰው ወይም በተለምዶ ሹፌር የሚባለውን ከመጠጥ ራሱን ነጻ አድርጎ እነዚህ የሚዝናኑትን ሰዎች በየትኛውም አካባቢ ይዞ እየተንቀሳቀሰ የሚያዝናና ሰው ከመሀላቸው ያስፈልጋል። በዚህ ደረጃ ከተንቀሳቀሱ አደጋውን መከላከል እንችላለን። መጀመሪያ ከበዓልም በዓል ለማስመሰል ደስተኛ ለመሆን ነው ሁሉም ነገር የሚደረገው። ስለዚህ የምናደርጋቸውን ነገሮች በልክና በአግባብ ማድረግ መቻል አለብን። ከዛ ቀጥሎ ግን ከተጠቀምን መጠጥ ጋር ተያይዞ የምንጠቀማቸው ነገሮች ካሉ አሽከርካሪ ከሆኑ ባናበዛና ባንጠቀም ይመረጣል። ከተጠቀምንም ደግሞ ባናሽከረክር። ከዛ ውጭ ግን እግረኞችም ከበዓል ጋር ተያይዞ ጠጥተን ከልክ በላይ በሆነ ሁኔታ አደጋ ውስጥ ራሳችንን ሊከት በሚችል ሁኔታ ውስጥ ባንደርስ፣ ከመጠጥ ጋር ተያይዞ እግረኞችም አሽከርካሪዎችም ጠጥተው መንገድ ላይ የሚፈጠሩ በርካታ አደጋዎች ያስተናገድንበት ሁኔታ ስላለ፣ ያው ከእለት እለትም ደግሞ የትራፊክ አደጋው እየጨመረ የሄደበት ሁኔታ ስላለ ይህን አደጋ የሚቀነሰው ህብረተሰቡ የራሱን አስተዋጽኦ እያንዳንዱ የራሱን ኃላፊነት ሲወጣ ነውና ያው ሁሉም በዓሉን መልካም በዓል የደስታ በዓል ለማድረግ በልክና በኃላፊነት በአግባብ እናድርግ ነው የምናደርጋቸው ነገሮች። ቤት ያፈራውን ነገር ሰው ሲጠቀም ባህላዊ ቢሆን ዘመናዊ መጠጦች ተጠቅሞ ወጣ ሲባል ፍሬን በጥሶ የሚሄድ መኪና ሊኖር ይችላል። ሰው መቼም ሲንቀሳቀስ ግራ ጎኑን ይዞ መንቀሳቀስ መቻል አለበት ማለት ነው። እና መዝናናት ላይ እኔም ሴ ሹፌር ነኝ፣ መኪና እያሽከረከርኩም እንደ መስከር መጠጣት የለብኝም እና የምደሰትበት በመጠኑ ጠጥቼ በመጠኑ ማሽከርከር መሄድም አለበት፣ እግረኛም በመጠኑ መጠጣት አለበት። ምክንያቱም ከመጠን በላይ ደስታ ነው ብሎ ከመጠን በላይ ከጠጣ ችግር ውስጥ ሰው ይወድቃል። ያን ጥንቃቄ ማድረግ ያስፈልጋል። በበዓል ወቅት ትንሽ የመዝናናትም እንደዚህ የመጠያየቅም የምናምን ጉዳይ ስለሚኖር በዛ ሰዓት አልኮል ነገር መቀማመስ አይቀርም እና በዛ ሰዓት ጥንቃቄ አድርገን ለእግረኛም ቅድሚያ በመስጠት አሽከርካሪዎች የተሻለ በዓሉን በጥሩ ሁኔታ የ2010ን የፋሲካ በዓል በተሻለ ሁኔታ ለማሳለፍ ያለምንም አዘንና ያለምንም የልብ ስብራት በተሻለ ሁኔታ ለማሳለፍ አሽከርካሪዎች ጥረት ማድረግ አለብን። የተለያዩ የመገበያያ ቦታዎች እንዳሉ ይታወቃል። ከሀገር አቀፍ አልፎ በአፍሪካ ደረጃም ትልቁ የገበያ ማዕከል መርካቶም ተገኝተን ነበር። ከትራፊክ መጨናነቁ አንጻር ለገበያ የሚሄዱ የህብረተሰብ ክፍሎችም ምን ጥንቃቄ ማድረግ አለባቸው ስንልም ጠይቀን ነበር። ያው እንደኛ ክፍለ ከተማ ተጨባጭ ሁኔታ የመርካቶ የገበያ ማዕከል በዋናነት በአዲስ ከተማ ክፍለ ከተማ ስር ነው የሚገኘው። ስለዚህ አብዛኛው የህብረተሰብ ክፍል ወደዚህ ቦታ የተለያየ ፍላጎቱን ለማሟላት ለበዓል የሚሆን ነገር ለማሟላት የሚመጣበት ሁኔታ ስላለ ወደዚህ ሲመጣ የተሽከርካሪውም የእግረኛውም እንቅስቃሴ የሚጨምርበት አግባብ ስላለ ከትራፊክ አደጋ ራስን መጠበቅ የግድ የሚል ጉዳይ ስለሆነ ከዛ ጋር ተያይዞ በዋናነት እግረኞች የእግረኛ መንገድ እና የእግረኛ ማቋረጫ ባለበት
እንዲያቋርጡ የእግረኛ መንገድ ባለበት እንዲሄዱ ነው። ራሳቸውን ከትራፊክ አደጋ እንዲጠብቁ ነው። ተሽከርካሪዎችም ቢሆኑ ደግሞ ከመቼውም ጊዜ በላይ ጥንቃቄ በማድረግ ፍጥነትን በመቀነስ ጠጥቶ ባለማሽከርከር እና ለእግረኛ ቅድሚያ የሚሰጡ ቦታዎች ላይ ለእግረኛ ተገቢውን ቅድሚያ በመስጠት ያው ሙያዊ ግዴታቸው እንዲወጡ። መርካቶ ያው ከአፍሪካ ትልቅ ከተማ ነው፣ ክፍት ከተማ ነው። በጣም ብዙ ሰዎች ከአፍሪካም ሆነ ከመላው ኢትዮጵያ ክልሎች መጥቶ የሚገበያዩበት ወቅት እንደመሆኑ በጣም ጭንቅንቅና አስቸጋሪ ጊዜ ነው። በበዓል ጊዜ ያው ብዙ የሚገቡ የሚወጡም ሰዎች ስላሉ በዛ ሰዓት ከፍተኛ ጥንቃቄ ያስፈልጋል። በበዓል ወቅት የበለጠ ክራውድድ ስለሚሆን ከፍተኛ ጥንቃቄ ያስፈልጋል። በዓሉ የሰላም የጤና ምንም አይነት የመንገድ ላይ ትራፊክ አደጋ የማንሰማበት ሆኖ እንድናሳልፍ ሁላችንም የየራሳችንን ጥንቃቄ ማድረግ አለብን በማለት በእንኳን አደረሳችሁ መልእክት እንሰናበታለን። መልካም የትንሳኤ በዓል። እንግዲህ የትኛውን ቤት ሀዘን እንዲገባ አንፈልግም በትራፊክ አደጋ። በዓሉም በሰላም በደስታ ማሳለፍ የምንችለው ሙሉ ቤተሰብ ሆነ ማሳለፍ የምንችለው ራሳችንን ከትራፊክ አደጋ መጠበቅ ስንችል ነው። ስለዚህ ይሄ እንዲሆን ደግሞ ሁሉም ኃላፊነቱ መወጣት ከቻለ፣ እግረኛውም የራሱን ኃላፊነት ከተወጣ፣ አሽከርካሪውም የራሱን ኃላፊነት ከተወጣ፣ እምነት ተቋማት አካባቢም ሌሊትም ቀንም ህብረተሰቡ ወደ እምነት ቦታ ስለሚንቀሳቀስ በእነዚህ አካባቢዎች አሽከርካሪዎችም እግረኞችም የራሳቸውን ጥንቃቄ ካደረጉ በዓሉን ያለምንም ችግር ያለምንም አደጋ በጋራ በሰላምና በደስታ ማሳለፍ ስለምንችል ሁሉም የሚመለከተው አካል የራሱን ጥንቃቄ እንዲያደርግ በዚህ አጋጣሚ መልእክት የማስተላለፍ ፈልጋለሁ። መልካም የትንሳኤ በዓል እንዲሆንላቸው እመኛለሁ። እንግዲህ ከእግዚአብሔር ጋር ሁሉም ሰው በቃ ከፍተኛ ጥንቃቄ ማድረግ አለበት። ገና አደጋው ደርሶ ከማዘንና ሌላ እንትን ውስጥ ከመግባት በተቻለ መጠን ስንዝናናም ራሳችንን ጠብቀን ስንዝናናም ያለ መጠጥ ያው ነው። ስንዝናና እንኳን መኪናው ሌላ ሰው መጠጥ ያልጠጣ ሰው ቢይዘው የተሻለ ነው። ምክንያቱም ለአንድ ቀንና ለሁለት ቀን ብለን ህይወትን የራሳችንንም የሌሎችንም ሰዎች ህይወት አደጋ ላይ ከምንጥል ስንዝናና መኪኖቻችንን ለሌሎች ሰጥተን እንደዛ ቢሆን የተሻለ ነው። እንኳን አደረሳችሁ አምለው የመላው የክርስትና እምነት ተከታዮችን እንኳን ለትንሳኤ በዓል በሰላም አደረሳችሁ። በዓሉ የሰላም የጤና የፍቅር የደስታ የሆነላችሁ ነው። የኢትዮጵያ ህዝብ እንኳን አደረሳችሁ እላለሁ። በተለይም ደግሞ የእምነቱ ተከታይ የኦርቶዶክስ ተዋሕዶ እምነት ተከታይ ሆናችሁ እንኳን ለፋሲካ በዓል አደረሳችሁ እላለሁ። እንዲሁም ደግሞ የአዲስ አበባ ከተማ አስተዳደር የትራፊክ ፖሊስ እንዲሁም ደግሞ የወንጀል መከላከል ፖሊሶችንም እንደዚሁ እንኳን አደረሳችሁ እላለሁ። ምክንያቱም አውደ አመቱ እነሱ በስራ ላይ ነው የሚያሳልፉትና እንኳን አደረሳችሁ ማለት እፈልጋለሁ። ቀጥሎ ለቤተሰቦቼ፣ ለሁሉም፣ ለባለቤቴ፣ ለልጆቼ፣ ለእህት ለወንድሞቼ፣ ለእናቴ እንኳን አደረሳችሁ። ለስራ ባልደረቦች ጠቅላላ መልካም አውደ አመት ይሁንላችሁ። አመሰግናለሁ። እንኳን ሁላችንም አብራችሁ አደረሰን። መንገዱን እንግዲህ በጥንቃቄ በዓላቱን ግርግርም አለ፣ ገበያ አለ፣ በሌላም ከመንገደኛ ከትራፊክም ራስን ጠብቆ ጥንቃቄ ማድረግ ተገቢ ነው። Sinda, he was in the country, I can't.